በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተባረካችሁ የአብ ወልድ የመንፈስ ቅዱስ ልጆች ሁላችሁ በእያላችሁበት እንደምን ቆያችሁ? ጸጋው ምሕረቱ ይቅርታው ቸርነቱና ትግስቱ ስለሚያኖራን ስለሚያኖራችሁ ስሙ ብሩክ ይሁን። ይሄንን የትምህርት ቻናል ሰብስክራይብ በማድረግ ቤተሰብ እንድትሆኑ የደወል ምልክቱን እንድትጫኑ አስተባችሁን እንድትጽፉ በፍቅር አስተዋውሳለሁ አሳስባለሁ። ቤታችሁና እናንተን እግዚአብሔር ይባርክ። እንግዲህ ዛሬ እህቶቼ መልእክት አለኝ ለእናንተ። ምንድነው ያለኝ መልእክት? በጣም አስቸጋሪ በጣም ከባድ ወንዶች ባጠገባችሁ ይኖሩ ይሆናል። መልካምና ደግሞ ገር የሆኑ እንደዚሁ በተቃራኒውም ሊኖሩ ይችላሉ። እና ምንድነው እነዚህ አታላይ እና አስቸጋሪ ወንዶች ሲገጥሟችሁ ምንድነው ማወቅና ማድረግ የሚገባችሁ የሚለውን ሐሳብ ለማካፈል ነው። ቤተሰቦቼ ክርስቶስ እንደወደደ በስፋታችሁ ተዋደዱ ይላል እግዚአብሔር ቃል። ሰውን መውደድ በጥንቃቄ ነው የሚወደደው። ሁሉን በመጠራጠር፣ ሁሉን በመናቅ፣ ሁሉን በማጥላላት ሳይሆን ለሁሉም ልብ በመስጠት ሳይሆን ስንኖር ምንኖርበት ዓለም እንደ ተኩላ ስለሆነ ጌታ እንዳለን እንደ ባብልህ እንደ ርግብ የዋህ መሆን ይገባናል። ስለዚህ ከአስቸጋሪ ወንዶችም ከደግ ወንዶችም ጋር ስትኖሩ በመጀመሪያ ማወቅ ያለባችሁ ራሳችሁን መጠበቅ። በተለይ ችኩል የምትሉ ለማግባት የትዳር ጓደኛ ይዞ ቶሎ ኑሮን ውስጣችሁ ያለውን ዓለም የገነባችሁትን ትዳር ይዞ ልጅ ወልዶ የቤተሰብ እናት ሆኖ መኖርን ትፈልጋላችሁ እና ይሄ ፍላጎታችሁ በጣም ከፍ ሲል ሳታውቁት በቃ ያገኛችሁት ሰው ወደዛ ፍላጎታችሁ የሚመራችሁ ስለሚመስላችሁ ሳትመረምሩ ወደ ጉድጓድ ልትገቡ ትችላላችሁ። እና ፍላጎታችሁን ይዛችሁ ከወንዶች ጋር ባላችሁ ግንኙነት ወንዶችን የማየት የመመዘን እድሉ መብቱም አላችሁ፣ ማንም አይከለክልም። በዚህ መንገድ በተለያዩ ዘመናዊ ዓለም ነው ሳታዩ ሳትጠይቁ ሳትመረምሩ ነገሮችን ሳታጠኑ አታደርጉም። ግን ስታደርጉ በመቸኮልና ባለማስተዋል እንዳይሆን መጠንቀቅ አለባችሁ። በተለይ ጥሩም ሰዎች ጥሩም ወንዶች ይኖሩ መጥፎም ወንዶች ይኖሩ ስሜታውያን ሊሆኑ ሲችሉ ስለሚችሉ እንዳትነኩ፣ ዝም ብላችሁ ራሳችሁን አታስነኩ። እንደምታውቁት አንድ ብራንድ የሆነ ልብስ ሲወጣ ገበያ ላይ ምናልባት በጣም 2000 3000 እስከ 10 15000 ዶላር ሊሸጥ ይችላል። በዱባይ ገበያ አይታችሁናል። በጣም ውድ የሆኑ አዲስ ፋሽን ሲወጣ በሰልፍ ሀብታሞቹ መጥተው ይገዙታል። አዲስ ስለሆነ ማለት ነው። አዲስ የገባ ስለሆነ በጣም በውድ በሚፈለግ ካምፓኒ የተሰራ ውድ ብራንድ ከሆነ ሊፈለግ ይችላል እና በኋላ ግን እየወረደ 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 መጨረሻ ላይ ሴል ላይ ይወጣል። ታውቃላችሁ፣ በጣም በርካሽ ዋጋ ይሸጣል። ለምንድን ነው? ብዙ ሰዎች ካረጉት በኋላ እና እናንተም ራሳችሁ አዲስ እንደገባው እቃ አድርጋችሁ ጠብቁ። ማንም አይንካችሁ። ማንም አላስፈላጊ ቦታ እንዲነካችሁ አትፍቀዱ። ማንም እንዳገኘ ከእናንተ ጋር እንዲወጣ አትፍቀዱ። አያችሁ፣ ብዙ ሰው ከብዙ ሰው ጋር ከሆነ ህይወትን ያሳለፋችሁት በኋላ ሳታውቁት ሴል ላይ ትወጣላችሁ። አይምሯችሁ ጮኋል፣ ታሪካችሁ ጮኋል፣ አንዳንዴ ሚስጥራችሁን የሚያውቅ ሰው ያሳፍራችኋል። በጣም ብዙ ጣጣ አለው። ምንድን ነው? ሴሰኞች ሆነው አይደለም አንዳንድ እህቶች እንደዛ የሚሆኑት። ቅድም እንዳልኳችሁ ውስጣችሁ የገነቡትን ያን ቅዱስ ዓለም ፈልገው ነው። ትዳር ይዘው ለመኖር ስለሚፈልጉ ብቻ ያገኙት ወንድ የእነሱ ትዳር አጋር ይመስላቸዋል። ስለዚህ ልክ አንድ እንደ ባለትዳር ባለመብት የሚፈልገውን ነገር ለመስጠት ተዘጋጅተው ነበር። በመስጠታቸው ደግሞ መቀበልን በህይወት ህግ መስጠት መቀበል ስለሆነ መቀበልን ፈልገው አድርገውታል። ግን ያ ነገር ሄዶ ሄዶ ግን እንዴት አድርጎ እንደሚሰባብራቸው ቱታቸው ሲሄድ ሲክዳቸው እንዴት ልባቸው እንደሚቆስል ብዙ ታሪክ እናውቃለን፣ እናንተም ታውቃላችሁ። ስለዚህ ሳትነኩ ፈልጉ። ራሳችሁን አታስነኩ። ውድ እንደሆናችሁ ፈልጉ። ሁሌም ቢሆን ውዱ ውድ ነው፣ ተፈላጊ ነው። በጣም ርካሽ የሚፈልግ ሰው አለ፣ ውድ የሚፈልግ አለ።
ውድ የሚፈልገው ሁልጊዜ ተከበረ ሰው ነው። ስለዚህ ራሳችሁን ካታላይም ሆነ ታማኝ ከመስሉ ወንዶች ተጠብቁ። ታማኝ መስሉትም ወንዶች ራሳችሁን ተጠብቁ። ሲያዋችሁ ያከብሯችኋል፣ ያነቋችሁ፣ ሚስትም ሲያረጋችሁ ይደሰቱባችኋል። በኋላ በእናንተም ይመካሉ፣ ስለናንተ ጥንካሬ የተናገሩ ምሳሌ ያረጋችኋል። እና እንዲሁ ዝምብላችሁ ማንንም የሚነካችሁ ማንንም የሚያገኛችሁ እንዳትሆኑ ራሳችሁን እንድትጠነቁ እንድትጠብቁ ነው። እንግዲህ ይሄ በጣም ማወቅ ያለባችሁ ነገር ነው። አሁን አጠገባችሁ ያሉ ወንዶች አንዳንድ ጊዜ ስሜታዊ ሆነው ለጊዜያዊ ስሜትን ሲፈልጓችሁ ያስታውቃሉ። ቶሎ ብለው ወደ አልጋ እንድትሄዱ ወደ ፍላጎታቸው ይጎትቷችኋል። እንደዚህ አይነት ወንዶች ምን እንደፈለጉ ቆም ብላችሁ ማሰብ አለባችሁ። በትክክልም ሚስት ሊያረግሽ የሚፈልግ ወንድ መራጋት ይችላል። መራጋት አያቅተውም የኔ ናት ብሎ ስለሚያስብ ኖ ብትዩ እንኳን ልክ ናት ብሎ ነው የሚያምነው። በጊዜው ቢሰማውም ልክ ናት ግን ብሎ ያደንቅሻል፣ ያከብርሻል። አንቺ ግን ኖ ስላልሽ ኃጢአትን ስለተጸየፍሽ የሚንቅሽና የሚያቋሽሽ ከሆነ የጲጥፋራ ሚስት መንፈስ የሚሰራበት ነው። የጲጥፋራ ሚስት መንፈስ የሚሰራባቸው ሰዎች አሉ። እና እነዛ ሰዎች የጲጥፋራ ሚስት መንፈስ ምንድን ነው? ምንም ህግ የላቸው። ካገኙ አልጋ ላይ መውደቅ ነው፣ ከባሪያም ጋር ከጌታም ጋር፣ ካገኙት ጋር፣ ከባላቸውም ጋር፣ ከተገኘውም ጋር። ይህን እንዲህ አይነት መንፈስ ያለባቸው ብዙ ወንዶች አሉ። ስለዚህ ለዚህ ለምን እጅሽን ትሰጫለሽ? ኖ ማለት ያስፈልጋል። የከለከለ ነው የሚወደደው፣ ታውቃላችሁ። የተከለከለ ነው የሚፈለገው አይደል? አትንካ የተባለውን ነው ሰው የሚፈልገው አይደል? የተከለከለ ነገር ውድ ነው። ዝም ብሎ ሜዳ ላይ የሚገኝ ነገር ደግሞ እርካሽ ነው። በፍጹም የውሃዎች እንዳትሆኑ። ብዙ ሴቶች አልጋ ላይ የሚተኙት ከወንድ ጋር ወንዱ የወንዱን ፍቅር ፈልገው እንደሆነ ባለፈውም ትምህርት ተምረናል። ሴሰኛው ነው አይደለም፣ ግን ሴት ልጅ የእግዚአብሔር ቤተ መቅደስ ናት። እግዚአብሔር በመንፈሱ ያተማት ናት። ዝም ብላ የምትገኝ አይደለችም። የእሷንም ቤት የሚሰራላት ደግሞ ፍላጎቷ ወይም ደግሞ መዝረክረኳም አይደለም። የእሷን ቤት የሚሰራላት የሰማይ አምላክ ነው። ቤትና ባለጸግነት ከእናት አባት ይወረሳል። መልካም ትዳር ግን ከእግዚአብሔር ዘንድ ነው። ትዳር ፈልጋለሁ ብላ አንድ ሴት ሜዳ ላይ የምትወድቅ እግዚአብሔርን ይቀየማል። የሚያሰናዳ እሱ ነዋ፣ ኑሮን የሚያዘጋጅ እሱ ነዋ። ስለዚህ ጥንካሬ ይፈልጋል። ዝም ብላችሁ ማንም ሰው እንዳያገኛችሁ መጠንቀቅ እና እንዲህ የሚቸኩሉ እና የሚያጣድፉ ወንዶችን በጣም ማሰብ ምንድን ነው የፈለጉት ማለት ለሁሉም ነገር ለዚህ ለተራክቦ ብቻም ሳይሆን ለሁሉም ነገር ከእናንተ አንድ ነገር ለመውሰድም ትንሽ ቀን ከተዋወቁ በኋላ ብድር የሚጠይቁ አሉ። ምናልባት እናንተ ውጭ ሀገር ለፍታችሁ ትሰራላችሁ፣ ያውቃሉ፣ የተሻለ ገቢ ያላቸው ብለው ስለሚያምኑ ትንሽ የፍቅር ቃላት ይወረውርና ብድር ይጠይቅሻል። ችግር ውስጥ እንደገባ እንድትደርሽለት ብሎ ይጮኋል። ገና አልተዋወቃችሁም። ለአቅመ ብድር ገና ለዚህ ለብድር መበዳደር ገና ሳትደርሱ ብቻ ያሳስትሻል ማለት መጠንቀቅ ያስፈልጋል። ሁሌ የሚቸኩሉትን ሰዎች መጠንቀቅ አለባቸው። የሚቸኩሉ ሰዎች ችግር አለባቸው። መረጋጋት ያስፈልጋል። የት ይሄዳል? ፍቅር የት ይሄዳል? መደራረስ በችግር ጊዜ የት ይሄዳል? የትም አይሄድም። ግን ዛሬ ያገኘሁትን ሰው አበድረኝ ካልኩት እኔ ችግር አለብኝ ማለት ነው። አንዳንዴ መንፈሳዊ የሆኑ ሰዎች ዲያቆናት የሆኑ ሰባኪያን የሆኑ ፓስተሮች የሆኑ ብዙ ሴቶችን እንደሚበሏቸው በተለያየ ታሪክ እንሰማለን። አሁን ሴቶቹ እነዚህ ሰዎች ለማመን ታይትላቸው ብቻ በቂ ነው ብለው ያምናሉ። ዲያቆን መባላቸው ወይ ቄስ ወይም ፓስተር ወይ ምናምን መባላቸው ብቻ ወይ አርቲስት መባላቸው ብቻ ታማኝ ለመሆናቸው እንደ ትልቅ መመዘኛ አድርገው የሚበሉ ብዙ ናቸው። ልጅ እስከ መውለድ ድረስ የሚደርሱ አምነዋቸው። ስለዚህ ሰው ሁሉ አንድ ነው። ከአፈር የተበጀ ሰው በክርስቶስ መንፈስ ተቃኝቶ እስካልተስተካከለ ድረስ ሰው ሁሉ አንድ ነው። ወንዶች እግዚአብሔር አስተምሯቸው በቅንነት መንገድ ካልተጓዙ አርቲስት የሚሆኑ ካህን የሚሆኑ ስሜታዊ ሊሆኑ ይችላሉ፣ እግዚአብሔር ካልሰራቸው።
ስለዚህ መጠንቀቅ አለባችሁ ቶች ደስ ይላል ካርቲስት ጋራ ወዳጅ መሆን ከታዋቂ ዳቆን ጋራ ወዳጅ መሆን የካፓስተር ከመናምን ጋር ግን አደገኛም ነው በቃ እሱ ካለ መስጠት ብቻ ነው ስንት ገንዘብ የተበሉቶች እና ወንድሞች አሉ በዚህ ምክንያት መጠንቀቅ መጠንቀቃቶች መጠንቀቅ ያስፈልጋል ልባም ልባም ሴት መሆን ያስፈልጋል ማንንም የማያገኛት በቀይ እንደ ቀይ እንቁ ከቀይ እንቁ ምትበልጣዋ ከዲያመንድ ምትበልጣዋ ሴት ሆኖ ውዱን ውዱናችሁ ሙቱ ከፈለጋችሁ ውዱናችሁ በቃ ረክሳችሁ ከምትሞቱ ማንንም ደግሞ ውዱ ሆኖ ተጠሎ አያውቅም ለምንድን ነው ዲያመንድ ድንጋይ ቆሎ አንድ ማዕድን ነው ለምንድን ነው ውድ ሆኖ በብዙ ሚሊዮን ዶላር የሚሸጠው የሚሸመተው ውድ ስለሆነ ነው በየቦታው አራሱን ስለማይገኝ ስለማያስገኝ ነው ተቆፍራችሁ ምትገኙ ሆኖ ምንም ትዳር ብትፈልጉም ግን ትዳር ከእግዚአብሔር እንብላችሁ ምን ነው ትዳር እምነት ይፈልጋል ያለ እምነት ቤት አይሰራም ጻድቅ በእምነት ነው የሚኖረው ይዛሬ ማለት ይሄን ይመስላል ቤተሰቦቼ ጸጋው ይደግፋችሁ ቸርነቱ አይለን ከፋይንካችሁ ጸጋው ምሕረቱ የእግዚአብሔር ቸርነቱ የእናታችን በረከት በቤታችሁ በየሰራችሁ በዱራችሁ ይሁን ሰላም